ጠቅላይ ሚኒስትር ዶክተር አብይ አህመድ 8 አባላት ያሉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ እጩ መልማይ ኮሚቴ ሰየሙ። መልማይ ኮሚቴው ወደ ስራ ይገባ ሲሆን በቅርቡም ጥቆማ መቀበል ይጀምራል ተብሏል። የፕሪቶሪያው ስምምነት ሙሉ በሙሉ እንዲከበር የፌደራል መንግስት አሁንም ቁርጠኛ አቋም አለው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። አገልግሎቱ የስምምነቱን አንደኛ ዓመት አስመልክቶ ባወጣው መግለጫ ሁሉም አካላት በቁርጠኝነት ኃላፊነታቸውን ሊወጡ እንደሚገባ ገልጿል። የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፋሊያ በኢፌዴሪ አየር ኃይል ጉብኝት አደረጉ። የጠቅላይ ሚኒስትሩ ጉብኝት ከቼክ ሪፐብሊክ ጋር ተቋማዊ ትስስሮችን ለማጠናከር ትልቅ ፋይዳ እንዳለው ተገልጿል። በሱዳን ጦርነቱ በሚካሄድባቸው ቀጠና ውስጥ የሚገኙ ኢትዮጵያውያን የማስወጣት ስራ እየተሰራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የኢትዮጵያ ብሔራዊ ነጻ የህግ ድጋፍ አገልግሎት ስትራቴጂ ጸድቆ ወደ ስራ መግባቱን የፍትህ ሚኒስቴር አስታወቀ። ስትራቴጂው የገንዘብ አቅም የሌላቸው ዜጎች የመዳኘት መብት እንዲኖራቸው ያግዛል ተብሏል።